ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለቁርስ በጣም ቆንጆ በተመጣጠነ 9 አይነት ዱቄት፣ ምርጥ ጨጨብሳና ለጨጨብሳው ማባያ እንቁላል ፍርፍርና ቆንጆ ጁስ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለጨጨብሳው የተጠቀምኩትን ዱቄት ከህንድ ሱቅ ነው የገዛሁት። በ9 አይነት እህሎች የተዘጋጀ ዱቄት ነው። ለጨጨብሳው 3 ኩባያ ዱቄት እየነፋው ማቦካበት እቃ ውስጥ አደርጋለሁ። ዱቄቱን በቀዝቃዛ ውሃ ቀጠን አድርጌ አቦካዋለሁ። የማቦካው በሃንድ ሚክሰር ነው። ዱቄቱ ብትን እንዳይልብኝ መጀመሪያ ማሽኑን ሳላስነሳ ዱቄቱን ከውሃው ጋር ዋህደዋለሁ። በደንብ ከተዋሃደልኝ በኋላ ማሽኑን አስነስቼ እያዋሃድኩ አቦካዋለሁ። ሊጡን በእጃችን ወይም በሹካ ማብካት እንችላለን። ጨው ረስቼ ነበር። ትንሽዬ ጨው ጨምሬ ቀጠን አድርጌ አቦካዋለሁ። ሊጡን በ5 ኩባያ ውሃ ቀጠን አድርጌ አብኩቸዋለሁ። ወደ መጋገሩ ሄዳለሁ። የእንጀራ ምጣድ አሙቄ አዘጋጅቻለሁ። ከሊጡ የተወሰነውን አድርጌና አስተካክዬ አበስለዋለሁ። ቂጣውን በመጥበሻም ቢሆን መጋገር እንችላለን። ቂጣውን ጋግሬ ትንሽ ቀዝቀዝ አድርጌዋለሁ። በንጹህ የኪችን መቀስ ቆራርጠዋለሁ። መቀሱን ለምግብ ብቻ ነው የምጠቀምበት። የጨጨብሳው ቅርጹ እንዲያምር ነው በመቀስ የቆረጥኩት። በእጃችንም ቢሆን መቆራረጥ እንችላለን። ለጨጨብሳው መፈርፈሪያ ድስት ጥጄ የተወሰነ ቅቤ አቅልጫለሁ። ቅቤው በደንብ ከቀለጠ በኋላ እሳቱን አጠፋዋለሁ። አንድ የሾርባ ማንኪያ በርበሬ አደርግና በርበሬውን ከቅቤው ጋር በደንብ አቀላቅለዋለሁ። ቆራርጬ አዘጋጀሁትን ቂጣ አስገብቼ በእጄ ጭብጥ እያደረኩ ፈረፍረዋለሁ። ቅቤ ውስጥ ድረስ እንዲገባ ጭብጥ እያደረኩ ፍርፍር አድርጌ አዘጋጅቻለሁ። በጣም ቆንጆ ቁርስ ነው ያዘጋጀሁት። እንቁላሉን ወደ መፈርፈሩ ሄዳለሁ። ለእንቁላል ፍርፍሩ 6 እንቁላሎችን ሰብሬ ጎርጓዳ ሳህን ውስጥ አደርጋለሁ። አንድ የሾርባ ማንኪያ ቀዝቃዛ ውሃ አድርጌ በሹካ በደንብ መተዋለሁ። ውሃው እንቁላሉ ፍርፍር ያለና ልስልስ ያለ ንፍጥፍጥ ያለ እንዲሆን ነው የሚያግዘው። ለእንቁላሉ በቂ ነው ያልኩትን ጨውና ቁንዶ በርበሬ ይጨምራለሁ። እንቁላሉን ለምጠብስበት መጥበሻ ጥጄ አዘጋጅቻለሁ። አንድ የሾርባ ማንኪያ የሚሆን ዘይት አድርጌ መጥቼ አዘጋጀሁትን እንቁላል አድርግና ፍርፍር አድርጌ ጠብሰዋለሁ። ለቅዳሜና እሁድ ቁርስ ሰርታችሁ ሞክሩት። ጨጨብሳ በእንቁላል ልዩ ነው። እንቁላሉን ቆንጆ አድርጌ ጠብሼዋለሁ። ጁሱን ወደ መስራቱ ሄዳለሁ። ለጁሱ ፍሮዝን ሚክስድ ፍሩቶችንና
ኪያር ወይም ኪውከምበር እጠቀማለሁ። ፍሮዝን ፍሩቶቹ አናናስ፣ ስትሮበሪ፣ ኮክ እና ማንጎ ናቸው። አመፈጭበት እቃ ውስጥ አደርጋቸዋለሁ። ሶስቱን ንሽኪያሮችን አጥቤ አዘጋጅቻለሁ። ቆራርጬ አስገባቸዋለሁ። ውሃና የተወሰነ በረዶ አድርጌ ፈጫቸዋለሁ። ጁስ እየተፈጨ ያለ ተጨማሪ ውሃና ለማጣፈጫ ትንሽ የማር አድርጌበታለሁ። ጁሱን ድቅቅ አድርጌ ፈጭቻለሁ። ከቁርስ ጋር ቀርበዋለሁ። ለቅዳሜ እና እሁድ የሚሆን በጣም ቆንጆ የቁርስ አሰራር ነው። ጁሱ ራሱ ልዩ የሆነው ለልጅ ላዋቂ በጣም ቆንጆ ቁርስ ነው። ሰርታችሁ እንድትሞክሩት እየጋበዝኩ የዛሬን በዚያ በቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።